ሰላም ሰላም፣ እንዴት ናችሁ ውድ የሚልካና ቲዩብ ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ሰላም ያድርግልን፣ ሰላሟን የምንሰማበት ጊዜ ያምጣልን። የዛሬ ፕሮግራሜ የበግ ጥርስ ነው ይዤላችሁ የቀረብኩት። እንደምታዩት እዚህ ጋር ብዙ ያቀረብኳቸው ነገሮች አሉ። እዚህ የበግ ስጋ አለኝ። የበግ ስጋ የኋላው እግሩ ነው ያለኝ። እንደዚህ የኋላ እግሩ ስላይስ ሆኖ ተቆርጦ ነው ያለኝ። እዚህ ኦሪጋኖ አለኝ። የተፈጨ ሮዝመሪ እና ጦስኝ አለኝ። ቀረፋ አለኝ፣ የተፈጨ ቀረፋ። እዚህ ሮዝመሪ፣ ደረቅ ሮዝመሪ አለኝ። እናንተ እርጥብም ካላችሁ በእርጥቡን መጠቀም ትችላላችሁ። እዚህ ጋር ደግሞ ሚኒ ካሮት እና ሚኒ ካቤጅ አለኝ። ደረቅ ጦስኝ አለኝ። ቀይ ሽንኩርት፣ ፐርስሊ፣ ግሪን ኦኒየን፣ ማአት ነገር ነው ያለኝ እና ማሪኔት አድርጌ ነው የምጠብሰው። ነጭ ሽንኩርት አለኝ እዚህ ጋር። አሁን ቀጣዩ ስራዬ ምንድን ነው? ማሪኔት አደርገዋለሁ ያዘጋጀሁትን ስጋ። እንደዚህ ውሃ እንዳይኖረው፣ ምናልባት ውሃ አለው ብለን እንትን ካልን ማለት ነው። እንደዚህ አደርቀዋለሁኝ በፔፐር ታውል እንደዚህ አደርቀዋለሁኝ። በአብዛኛው ፍሪጅ ውስጥ ምናምን ከተቀመጠ ውሃ ሊኖረው ስለሚችል እንደዚህ አደርቀዋለሁኝ። ከዛ እንደዚህ ካደረቅኩትኝ በኋላ በደንብ አድርቄዋለሁኝ። እንደዚህ ካደረቅኩት በኋላ ይሄ ማሪኔት የማደርግበት ሰሃን ነው። ሰሃኑ ላይ አደርገዋለሁኝ። ከዛ እነዚህን ቅመሞች እንደዚህ እነሰንስበታለሁ። ከዛ በርበሬ በጣም በትንሹ አንድ የሻይ ማንኪያ የሚሆን በጣም በትንሹ አረግበታለሁ። አለማድረግም ትችላላችሁ፣ ግን ሞር ለቴስቱ ቆንጆ እንዲሆን እና ከለሩ ቆንጆ እንዲሆንልን እናደርግበታለን በርበሬ። ከዛ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርቱን እንደዚች ጨፍልቅ አድርጌው፣ ሁልጊዜ ስጠቀም እኔ ጨፍልቄው ነው የምጠቀመው፣ በደንብ ቴስቱ እንዲወጣ ስለምፈልግ ማለት ነው። ከዛ እንግዲህ ጨፈለኩትን እዚህ ሰንጠቅ ሰንጠቅ አድርጌ እጨምርበታለሁ። ከዛ ከቀይ ሽንኩርቱ ደግሞ እንደዚህ በክቡ አድርጌ አደርግበታለሁ። በጣም ቆንጆ ቆንጆ መዓዛ እንዲኖረው ያደርግልናል ማለት ነው። እንደዚህ ስናደርግ ከዛ ኦሊቭ ኦይል ትንሽ አደርጋለሁ። በጣም ትንሽ ነው የማደርገው፣ አንድ የሾርባ ማንኪያ የሚያህል ዘይት ይኸው። ከዛ እንደዚህ ካረኩኝ በኋላ እንደዚህ በደንብ እንዲገባው እንደዚህ እንትን አድርገዋለሁ። ማሪኔት በደንብ እንዲሆን እንደዚህ አዳርሰዋለሁ። ቅመሙ በደንብ ውስጥ ዘልቆ እንዲገባ እንደዚህ አድርገዋለሁ። ከዛ ይሄንን ለተወሰነ ደቂቃ ለ20 ለ30 ደቂቃ ያህል ጊዜ ካለን እናቆየዋለን። እንደዚህ ክድን አድርገን እናቆየዋለን ማለት ነው። እንደዚህ አቆየዋለሁኝ። አብራችሁኝ ሆኑ። ጨው አላረኩበትም፣ ጨው ነበሳሁት። እንደዚህ በደንብ እንደዚህ በደንብ ካዳረስኩት በኋላ እንግዲህ በዚህ ሸፍኜው አስቀምጠዋለሁ ማለት ነው። ከሀያ ደቂቃ በኋላ ተመልሻለሁ። ይኸው እንደዚህ እስቲ እናየዋለን። እንግዲህ እንደዚህ ማርኔት አድርጌው እንደዚህ አድርጌዋለሁኝ። አሁን ይኸው እንደምታዩት እዚህ መጥበሻ ጥጃለሁኝ፣ በደንብ ግሎልኛል። አሁን የጋለው መጥበሻ ላይ ምንም አልጠቀምም፣ ዘይት ምናምን አልጠቀምም። ዝም ብዬ ነው የማደርግበት፣ ምክንያቱም ስጋው ቅባትነት አለው። ስጋው ቅባትነት ከሌለው ግን ማድረግ ትችላላችሁ።
ወደ መሃል ላይ ወደ በኋላ ላይ የገበታ ቅቤ ተጠቀማለሁ። ከዛ አብሮ እነዚህ ነገሮች ጨምራለሁ። ካሮት ነው ጨምራለሁ። አብሮ ጠብቀዋለሁ። እዚያ ገላብጠዋለሁ። እንደዚህ እያገላበጥኩ አሁን ብሎች ላደርጋለሁ። ከዛ ይኸው የሚካቤ እንደዚህ እየቆረጥኩኝ አደርግበታለሁ። እንደዚህ አብሬ እጠብሰዋለሁ ማለት ነው። ከዛ እንደዚህ በደንብ እያገላበጥን እናመስለዋለን። ስጋው እንደዚህ በጣም ጠንካራ ከሆነ እንደዚህ የምንጨምረውን ነገሮች እነዚህ ጨማምረን ኦቭን ውስጥ መክተትም እንችላለን። ከዚህ በኋላ እንደዚህ ኦቭን ውስጥ መክተትም እንችላለን። ስጋው ለስላሳ ከሆነ ግን እዚሁ ላይ ማብሰል እንችላለን ማለት ነው። አሁን የገበታ ቅቤ አለኝ። የገበታ ቅቤ አደርግበታለሁ። ትንሽ በደንብ ቅባቱ ስላልወጣ ይሄን መጠቀም አለብኝ ማለት ነው። የተወሰነ እንደዚህ መጠቀም አለብኝ ማለት ነው። ገበታውን ቅቤ እንደዚህ ከዛ ይሄ ማለት ነው ያረኩበት ሽቶ እንደዚህ አድርጎ ተቀብቷል ማለት ነው። ማለት እዛ አሁን እንደዚህ አገለባብጠዋለሁ። እንደዚህ አሁን እንደዚህ እየበሰለ ነው። አሁን ይሄኛው ሰለሪን ደግሞ እንደዚህ ቆረጥ ቆረጥ አደርግና ለቃናው በጣም ነው የምወደው። ሰለሪ ጥብስ ላይም ቅቅል ላይም ሳላድ ላይም በብዙ ነገር እጠቀመዋለሁ። እንደዚህ ይሄንን አደርጋለሁ። ከዛ እሱን ደግሞ ግሪን ኦኒየን እንደዚህ ከስማችንም የተወሰነ እጠቀማለሁ። ትንሽ ነው መጨረሻ ላይ አደርግበታለሁ። ከዛ ጦስኙን አደርጋለሁ። ደረቅ ጦስኝ አለኝ እዚህ ጋር። እርጥብ ጦስኙን ካገኛችሁ እርጥብ ጦስኝ መጠቀም ትችላላችሁ። ይኸው እንደዚህ እየበሰለ ነው። እንደዚህ በደንብ ማዋሃድ አለብን ከአትክልቱ ጋር። እንደዚህ ጦስኙ ደግሞ በጣም ቆንጆ እንትን ያደርገዋል። ዱቄቱንም ጨምሬያለሁ፣ የተፈጨ ጦስኝ ማለት ነው፣ ከሮዝመሪ ጋር የተፈጨ። ግን ይሄኛው ደግሞ ደረቁ ስለሆነ እንደዚህ መጨረሻ ላይ ስንጨምረው ቆንጆ ቴስት ይሰጠዋል። ስጋ በጣም እንደዚህ አንዳንድ በጦስኝ ትንሲ በጣም ቆንጆ ነው የሚሆነው በጦስኝ ሲጠበስ ቆንጆ ጥብስ ይሆንልናል ማለት ነው። ከዛ ይሄንን አደርጋለሁኝ። ብሮኮሊ አደርጋለሁ። እኔ ስለምፈልግ ነው፣ እናንተ አለማድረግም ትችላላችሁ። እንደዚህ ደግሞ ከተለያየ አትክልት ጋር ተጠብሶ ስንበላው ለመፈጨትም በቀላሉ ይፈጭልናል ማለት ነው። ያው ስጋ በባህሪው ትንሽ ለመፈጨት ይከብዳል እና እንደዚህ አድርገን አሁን በስሎልኛል። ይኸው እንደዚህ በጣም በሚያምር ሁኔታ ብራውን ሆኖ በስሏል። አሁን አውጥቼው እንግዲህ ደግሞ ገበታ ላይ ታዩታላችሁ ማለት ነው። ከዛ በፊት ያው ትንሽ እንትኑ መብሰል አለበት። ብሮኮሊ ትንሽ መብሰል አለበት። የተወሰነ ብሮኮሊውን ትንሽ ነው የማቆየው አብሬ። ይሄው እንደዚህ ደርሶ ለገበታ ቀርቧል። በጣም ነው የሚያምረው። ይኸውላችሁ እንደዚህ ጨርሼዋለሁ። አሁን ደግሞ ቀምሼ ያሳያቸዋለሁ። በጣም ቆንጆ ነው። ቆንጆ ሆኖ በስሏል።
ከአትክልቱም ደግሞ በጣም ቆንጆ ነው። ሁሉ እንደዚህ ሰርተን እንሞክረው ቤታችን ውስጥ። በጣም ቆንጆ ነው። ኦቭን ውስጥ ማድረግ እንችላለን። ከዚህ ጋር አይደል ቆንጆ ሆኖ በስሏል። ከወደዳችሁት ሼር፣ ላይክ፣ ሰብስክራይብ አድርጉት። በጣም ነው የማመሰግነው አብራችሁኝ ስለቆያችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። የፈጣሪ ሰላም በያላችሁበት ይድረሳችሁ። ስቱዲዮ ካ